ኢትዮጵያ ከዓለም ባንክና ከዓለም አቀፍ የገንዘብ ተቋም IMF ድጋፍ ማግኘቷ ሀገሪቱ የተከተለችው የኢኮኖሚ ፕሮግራም የታመነበት መሆኑን እንደሚያሳይ የኢኮኖሚ ባለሙያው ዘመዴነህ ንጋቱ ገለጹ። የድጋፉ መገኘት ኢንቨስትመንትን ለመሳብም ያስችላል ብለዋል። ቅድስት ማሞ ተጨማሪ አላት። ኢትዮጵያ ባለፉት አመታት ሀገር በቀል የኢኮኖሚ ማሻሻያ ስታካሂድ ቆይታለች። ሰሞኑንም ወደ ማክሮ ኢኮኖሚ ማሻሻያው ሙሉ ትግበራ መግባቷን በይፋ አስታውቃለች። ይህንንም ተከትሎ ከዓለም ባንክና ከዓለም አቀፍ የገንዘብ ተቋም IMF ድጋፍ አግኝታለች። ሀገሪቱ ያገኘችው ድጋፍ እየተከተለች ያለው የኢኮኖሚ ፕሮግራም ውጤታማ መሆኑ ስለታመነበት ነው ይላሉ የኢኮኖሚ ባለሙያው ዘመዴነህ ንጋቱ። እነኚህ ትልልቅ ድርጅቶች ብዙ ጥናቶች ሰርተው ብዙ አናሊሲስ ሰርተው ብዙ ውይይቶች ተደርጎባቸው ውሳኔ የሚደርሱ ድርጅቶች ለአንድ ሀገር 20 ቢሊዮን ዶላር ሲሰጥ ዋናው ትልቁ ትርጉሙ የቀረበላቸውን የኢኮኖሚክ ሪፎርም ፕሮግራም እንደገፈዋለን ማለት ነው። በተለይ እንደምታውቀው የIMF ትልልቅ ሼር ሆልደሮቹ እነ አሜሪካ፣ እነ ቻይና፣ እነ ዩሮፒያን ዩኒየን ናቸው እና እነሱ ሁሉ ያጸደቁት ነው ማለት ነው። የኢትዮጵያ ኢኮኖሚክ ሪፎርም ለኢንቨስተሮችም ቢሆን እነኚህ ድርጅቶች እንደዚህ ያለ ውሳኔ ቢወስዱ ጊዜ የሀገር ውስጥ ኢንቨስተርም ብቻ ሳይሆን በተለይም የውጭ ኢንቨስተሮች ያችን ሜሴጅ ያዳምጣሉ። እነኚህ ድርጅቶችን የሚያወጧቸው ጥሩም በሚሆንበት ጊዜ ያዳምጣሉ፣ ማሁኑም ነገር በሚናገሩበት ጊዜ። ይሄኛው ለኢትዮጵያ ትልቅ ትርጉም አለው። ኢንቨስተሮች አሁን የበለጠ መበረታታት የበለጠ ኮንፊደንስ ይኖራቸዋል። በኢኮኖሚ ማሻሻያውና ድጋፉ ላይ አሉታዊ አስተያየት አግባብ አይደለም የሚሉት አቶ ዘመዴነህ እርምጃው ተጠቃሚ የሚያደርግ ነው ብለዋል። በፊት ምንም ባልነበረበት ጊዜ ፕራይቬት ሴክተር ባልነበረበት ጊዜ መንግስት የሚመራው ኢኮኖሚ አግባብ ነበር። ኦኬ፣ ይሄ ዲቨሎፕመንታል ስቴት የሚባለው ባለ ዲቨሎፕመንታል ስቴት ኢቮልቭ የሚያደርግ ነገር ስታቲክ የሆነ አንድ ቦታ የሚቆይ ነገር አይደለም። አሁን ብዙዎቹ የሚሉት ምንድን ነው፣ ያን አይነት መስመር ለምን አንቀጥልም? ከነኛ ድርጅቶች ለምን ብር እንወስዳለን? ኒዮ ኮሎኒያሊዝም ነው፣ በቅኝስ ግዛት ስር እየገባን ነው የሚሉ ይህ አግባብ አይደለም። ኢኮኖሚ ኢቮልቭ ቻይና ራሷ ዛሬ ኮሚኒስት ሀገር ተብላ ግን ሙሉ በሙሉ ካፒታሊስት ነች፣ ትበደራለች። ሁሉ ሀገር ይበደራል። እንደውም ማግኘቱ ነው ችግሩ። ምሳሌ ልስጥ። የገንዘብ ምንዛሪው ይሄ ኤክስቼንጁ ምንዛሪውን ገበያው ይወስነው የሚለው አግባብ ያለው ነው? እዚህ ደረጃ የኢኮኖሚ ዘግተህ መንግስት በየሳምንቱ ናሽናል በየሳምንቱ ይወስነው ማለት ድሮ የቀረ 30-40-50 ዓመት በፊት ብዙ ኦልሞስት ምንም ሀገር የለም አለሙ ዛሬ እንደዛ የሚወስን ኢትዮጵያ በዛ ትቀጥል ማለቱ ያልገባቸው ይህንን የሚሉት ወይም ሌላ አጀንዳ አላቸው ማለት ነው። እርምጃው ጊዜውን የጠበቀና የግሉን ዘርፍ ችግሮች የሚፈታ በመሆኑ ስኬታማ ነውም ይላሉ የምጣኔ ሀብት ባለሙያው። እኔ ሂደቱ ብቻ አይደለም ሁልጊዜ ውጤቱን ነው ሪዛልቱን ነው ሪዛልቱ 20 ቢሊዮን ዶላር ለኢትዮጵያ የሚመጣ ከሆነ የኢትዮጵያን ሕዝብ የሚደግፍ ከሆነ ኢኮኖሚ ያስገራ ስኬታማ ነው ማለት ነው። ሌላ ምንም አይነት ትርጉም ልንሰጠው አንችልም። በጣም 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 ስኬታማ ለኢትዮጵያ ትልቅ ሳምንት ነው። እኛም እንደ ፕራይቬት ሴክተር የምናመሰግነው የሚያበረታታን አይነት ኮንክሉዥን ነው በዚህ ሳምንት የተደረሰው። አይኖ ብዙ ተለፍቶ ነው የተደረሰው፣ 2-3 ዓመት የተደረጉ ግን ዋናው ለእኛ እንደ ፕራይቬት ሴክተር በላለ ሰው ሂደት ብዙ ጊዜ ብዙ ትርጉም የለው አለን ያስፈልጋል፣ ግን ለእኛ ሪዛልቱ ነው። ሪዛልቱ ደግሞ እንደምናየው ነው። 20 ቢሊዮን ዶላር ትልቅ ፋይናንሲንግ ነው። ሌላ ትርጉም ምንም ሊሰጠው አይቻልም፣ ኤክሰፕት ስኬታማ ነው፣ ሰክሰስፉል ነው ማለት ይቻላል። እንደ ምጣኔ ሀብት ባለሙያው ገለጻ ኢትዮጵያ ያገኘችውን ድጋፍ በአግባቡ ስራ ላይ ካዋለችው የተሻለ በኢኮኖሚ ለማደግ ያስችላታል። የማክሮ ኢኮኖሚ ማሻሻያውን ተከትሎ በገበያ ውስጥ ያልተገባ የዋጋ ጭማሪ በሚያደርጉ ህገወጥ ነጋዴዎች ላይ መንግስት አስፈላጊውን ህጋዊ እርምጃ እንደሚወስድ አስታውቋል። በዚሁ መሰረት ምርት በሚደብቁና አላግባብ የዋጋ ጭማሪ በሚያደርጉ ህገወጥ ነጋዴዎች ላይ የአዲስ አበባ ንግድ ቢሮ እርምጃ እየወሰደ ይገኛል። ወይንሸት ደጀኔ ተጨማሪ አላት። የማክሮ ኢኮኖሚ ማሻሻያ ትግበራ ይፋ ከተደረገ በኋላ የተለያዩ ንግድ ድርጅቶች በምርቶች ላይ የዋጋ ጭማሪ እያደረጉ እንደሆነ ተስተውሏል። አሁን የሚገኘው እንግዲህ በአዲስ አበባ በትልቁ የንግድ ማዕከል በሆነው በመርካቶ ነው። በዚህ ማዕከል እንግዲህ በተለይም ደግሞ አሁን ላይ የዘይት ምርቶችን መደበቅና በዱቄትና በዘይት ላይ የዋጋ ጭማሪ ነጋዴዎች እያደረጉ እንደሆነ ጥቆማዎች እየደረሱ ነው። የምርቶቹ ዋጋ ምን ይመስላል የሚለውን ዋጋ ስንት ብር ጨመረ? መቶ ምናምን ብር ኦኬ፣ ከማምጫ ነው የጨመረው። ስንት ነው አንድ ሌትር? እሱ ራሱ ጨምሯል። ስንት ብር ነው የጨመረው ከበፊቱ? እንዴት ነህ? ዘይት ስንት ነው? 5 ሌትር 1200
ስንት ብር ነው የጨመረው? 100 ብር። እሺ በአንድ ሌትሩስ? ያላ ሰላም ነሽ? እንዴት ነሽ? ዘይት ስንት ነው 5 ሊትር? በኦርካይድ 1150? ስንት? 1170? ጨምሯል አይደል? ስንት ጨመረ? ማለት ምንድን ነው የሚሉት? እሺ በመርካቶ የግብይት ማዕከል መደበኛና የተረጋጋ የግብይት ሂደትን ተመልክተናል። በመርቶች ላይ የዋጋ ጭማሪ የሚያደርጉ አንዳንድ ነጋዴዎች ቢኖሩም በተቃራኒው ደግሞ በነበረበት ዋጋ የሚሸጡ ነጋዴዎችን ማግኝተናል። በሸማቹ ላይ የዋጋ ጭማሪ ማድረግ ተገቢ አይደለም ይላሉ። እኛ ያው ዘይት የምንሸጠው ከ1000 እስከ 1050 ብር ያለው የተሸጠ ነው። መጀመሪያም ያው እስከ 980 ብር 970 ብር 1000 ብር የየቀኑ ዋጋ ይለያይ ነበር። ብዛት ሲገባ ይቀንሳል። መጀመሪያ ባለበት ዋጋ ዶላር ጨምሯል ተብሏል የሚባለው ጋር አንድም ንግዶችም ገቢዎችም የየቀኑ ተቆጣጥሮ ነው የተቆጣጠረው ከነጋዴውም ጋር ከኛ ጋር ተባብሮ። እኛም አንዱ ይሄን የተሰጠን ሐላፍትና ለምሳሌ ዛሬ አግኝተናል ብለን የሆነ ዶላር ጨምሯል ብለን ምን ጨምሮ እርምጃም ስለሚወሰድብን ለህሊናችንም ካለው አገሪቷን ከማረጋጋትም አንጻር እኛም የማረጋጋት ስራ እየሰራን ነው። የተሰጠን ሐላፍትና በተሰጠን ዋጋ አሁን የጥቅም ስራ ሳይሆን ህብረተሰቡ ጋር የሚደርስበትን በዚሁ ዥንብር አለግባብ የሚጠቀሙ ሰዎችም እርምጃም የተወሰደባቸው ስለሆነ ከተለያየ ቦታ እኛ እንኳ መርካቶ ባለው ነገር በጣም ጥሩ ነው። ምክንያቱም አንድ ዕቃ ሳይገባ ዕቃ ሊጨምር ይችላል። ግን ግንዛቤ ስለተሰጠን የማረጋጋት ስራ ምንም አይነት ጭማሪ ደግሞ በጣም ይወርዳል ነው የሚባለው። ምክንያቱም አሁን ከማይክሮ ኢኮኖሚ ከሚባለው ነገር ምንድን ነው በቃ የዶላርም ችግር ስለማይኖር የዶላርም ችግር ስለተቀረፈ ያው ነገ ለማየት ያብቃሽና ከአምስት ቀን ከሳምንት በኋላ በጣም ወርዶ ነው የሚታየው ዘይቱ ማለት ነው። የአዲስ አበባ ከተማ አስተዳደር እንግዲህ በምርቶች ላይ የዋጋ ጭማሪ አድርጓል። እንዲሁም ደግሞ የማክሮ ኢኮኖሚ ማሻሻያ ትግበራ ይፋ ከተደረገ በኋላ የተለያዩ ምርቶችና ሸቀጦችን ደብቀዋል አላቸው የንግድ ድርጅቶች ላይ እርምጃ ወስዷል። ያልተገባ የንግድ ስርዓት በመከተል በህብረተሰቡ ላይ ጫና የፈጠሩ ነጋዴዎች ላይ እርምጃ መውሰዱን የአማራ ክልል ንግድና ገበያ ልማት ቢሮ አስታወቀ። እንደ ሪፖርተራችን ራሂል ፍሬው ዘገባ የቢሮው ምክትል ኃላፊ ብዙ ዓለም ግዛቸው በክልሉ የተለያዩ አካባቢዎች ያልተገባ ጥቅም ለማግኘት ዋጋ በጨመሩ ነጋዴዎች ላይ እርምጃ ተወስዷል ብለዋል። አሁን በነጋዴዎች ያለው ምርት ከዚህ በፊት ያመጣው ምርት ነው። በዚህ ምርት ላይ ግን ያልተገባ የዋጋ ጭማሬ ፍላጎቶች አሉ። ሌላኛው ከመሸጥ ይልቅ ምርቱን ይዞ የመቆየት ፍላጎቶች አሉ። በተለይ በተለይ ደግሞ በኢንዱስትሪ ምርት ውጤቶች ላይ በስፋት የታየ ነው እንደ ክልላችን ማለት ነው። በመሆኑም እንግዲህ የክልሉ ንግድና ገበያ ልማት ቢሮ ከሚመለከታቸው አካል አገራት ጋር በመቀናጀት ችግሩን ለመፍታት ስራዎችን እየሰራ ነው የሚገኘው። ድርጊቱ ትክክል አለመሆኑን የማስተማር ስራ እየተሰራ ነው ያለው። እናስተምራለን። በማይሻሻሉት ላይ ደግሞ እዛው ላይ ህጋዊና አስተዳደራዊ እርምጃ እየተወሰደ ያለበት ሁኔታ ነው ያለ። እስከ ትናንትና ድረስ በሶስት ከተሞች ወደ 30 የሚደርሱ የንግድ ድርጅቶች አሽገናል። ክቡራን ተመልካቾቻችን በመከታተል ላይ የምትገኙት ከኢትዮጵያ ቴሌቪዥን የሰዓቱን የቢዝነስ ዜናዎች ነው። አሁን ደግሞ ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃችን እናልፋለን። ዛሬ በኢትዮጵያ ንግድ ባንክ አንዱ የአሜሪካን ዶላር በ83 ብር ከ94 ሳንቲም እየተገዛ በ85 ብር ከ62 ሳንቲም እየተሸጠ ይገኛል። በዓለም አቀፍ ገበያ ደግሞ የድፍድፍ ነዳጅ በለንደን ገበያ 80.09 ዶላር፣ በኒውዮርክ ደግሞ 76.88 ዶላር እየተሸጠ ይገኛል። ሙሉ መረጃውን ተከታትለን እንመለሳለን።
የእሳቱ የቢዝነስ ዘገባዎች በዚያ በቁ